ሃይ እንደምናላችሁ እንኳን ደህና መጣችሁ ወደ እኔ ቻናል ዛሬ ደግሞ ለየት ያለ ጥብስ ከመለዋ ጋራ እንዴት እንደምሰራ አሳያችኋለሁ አሁን ወደ አሰራሩ እንሄዳለን መጀመሪያ የምጠቀመውን አሳያለሁ ስጋ ኦሪጋኖ ሰሰሚ ኦይል balsamic glaze canola oil እና salt pepper መጀመሪያ የምንሰራበትን እናግላለን ትንሽ የcanola oil እናደርግበታለን ከዛ በኋላ ስጋችንን እንግዲህ እንደምታዩት እንቀመማለን ማለት ነው ይሄን እንቀመማችሁ ብታስቀምጡት more flavor ይኖረዋል balsamic glaze-ን እና የሰሰሚ ኦይሉን አንድ አንድ ማንኪያ በማድረግ ኦይሉን ደግሞ ሁለት ማንኪያ ተጨምሩበታላችሁ በደንብ ታዋህዱታላችሁ እንደገና ጨው black pepper እና oregano እጨምራለሁ ከዛ በኋላ ባዘጋጀነው መጥበሻ ላይ እንደዚህ እንጠብሰዋለን ማለት ነው የምትጠብሱበት መጥበሻ በደንብ መጋሉን አትርሱ ከዛ እንደዚህ ጎልደን ብራውን ሲሆን በማውጣት ወደ ጎን እናስቀምጣለን አሁን እንዲህ ካበረድነው በኋላ በቀጫጭኑ እንቆራርጣለን ስጋችንን የቆረጥነውን ስጋ በጎድጓዳ ሳህን ወደ ጎን እናስቀምጣለን ከዛ በኋላ ሰሰሚ ሲድ እናረግበታለን እነዚህን ቬጀቴብሎች ለስጋችን እንጠቀማለን ግሪን ኦኒየን ሮዝመሪ አንድ ሽንኩርት አራት የሚሆኑ ስዊት ፔፐር አንድ ሃላፒኒዮ ስድስት የሚሆኑ ጋርሊክ ፍሬዎች እና የደረቀ ቺሊ ፔፐር ሽንኩርቱን ለግማሽ ትቆርጡትና ስላይስ ታደርጉታላችሁ ሽንኩርታችንን ስላይስ በማድረግ ወደ ጎን እናስቀምጣለን በመቀጠል ግሪን ኦኒየናችንን ስላይስ እናረጋለን ትንሽ ስላይስ ግሪን ኦኒየን በስጋው ላይ እናረግበታለን ቃሪያዎቹን ፍሬውን በማውጣት ጎረድ ጎረድ እንቆርጣቸዋለን ማለት ነው እንዲህ ያረገን ቃሪያዎቹን እንቆራርጣለን በጋለው መጥበሻችሁ ላይ ሁለት ማንኪያ የሚሆን ቅቤ አድርጋችሁ ታቀልጡታላችሁ ትንሽ የጨው ትጨምሩበታላችሁ አሁን ሽንኩርታችንን እንጨምራለን
ካዋሃዳችሁት በኋላ ለተወሰነ ጊዜ ታቆላሉታላችሁ። ሽንኩርታችንን እየተቆላላ አሁን ደግሞ ነጭ ሽንኩርታችንን እንከትፋለን። ሮዝሜሪያችንን በመጨመር አንድ ላይ እናቆላለዋለን። ትንሽ እንደዚህ ያቆላላን አሁን ደግሞ ነጭ ሽንኩርታችንን እንጨምራለን። ሁለት ማንኪያ የሚሆን ኦይል እና አንድ ማንኪያ የሚሆን ሰሰሚ ኦይል እንጨምርበታለን። ከዛ በኋላ የቅመሞቹን አይነት እንዳለ እንጨምራለን አንድ ላይ። ለተወሰነ ጊዜ ሽንኩርቱን እናቆላለዋለን። በደንብ ማብሰል አለብን። ከዛ salt pepper እንጨምርበታለን። አሁን ደግሞ ቬጀቴብሎቹን በመጨመር አንድ ላይ እናዋህደዋለን። በጣም የሚያምር ከለር አምጥቷል። አሁን ደግሞ ግሪን ኦኒየኑን እንጨምርበታለን። በደንብ በማማሰል ቦልሳሚክ ግሌዝ ከላዩ ላይ እናደርግበታለን። እንዳያርባችሁ ማመሰላችሁን አታቋርጡ። ሶይ ሶስ እንጨምርበታለን። ከዛ ስጋውን በመጨመር አንድ ላይ እንጠብሰዋለን ማለት ነው። እንግዲህ የኔ ጥብስ አጠባበስ ለየት የሚያደርገው ስጋውን ሁሉንም ነገር ለየብቻ ነው የምጠብሰው። ከዛ በኋላ አንድ ላይ አደባልቀዋለሁኝ። ትንሽ የሚያንሰውን ነገር ያያችሁ በትንሽ በትንሹ መጨመር ትችላላችሁ። እኔ አሁን ቦልሳሚክ ግሌዝ ከላዩ ላይ ጨምሬበታለሁ። ትንሽዬ የኢትዮጵያ ቅቤ እጨምርበታለሁኝ። አንድ ላይ በማማሰል እንዲዋሃድ እናደርገዋለን። አሁን ደርሷል። ስለዚህ ወደ ጎናው ጣለን። ሰሰሚ ሲድ በላዩ ላይ እናረግበታለን። ትንሽ ቦልሳሚክ ግሌዝ ደግሞ እንጨምርበታለን ከላዩ ላይ። ይሄን ካደረግን በኋላ እንዴት አርጌ እንደማቀርበው አሳያችኋለሁ። በመጀመሪያ ትንሽ ሐመስ እዚህ ላይ አደርጋለሁኝ። ማንኛውንም ሐመስ መጠቀም ትችላላችሁ፣ እቤት የተሰራ ወይም ደግሞ የገዛችሁትን። ከዛ እንደዚህ በማድረግ ሐመሱን ታስተካክሉታላችሁ። ትንሽ የሳወር ክሬም ታረጉበታላችሁ ከላዩ ላይ። ዮጉርትም ለማድረግ ትችላላችሁ። ፕሌን ዮጉርት ቢሆን ይመረጣል። ከዛ እንደዚህ በማድረግ ታስተካክሉታላችሁ። ስጋችሁን ከላዩ ላይ ታደርጉበታላችሁ፣ የሚበቃችሁን ያህል ማለት ነው። ከዛ እንደዚህ ካረጋችሁ በኋላ መለዋችሁን በመቁረጥ እንደዚህ ያማረ መለዋ ሰርቻለሁኝ። በሚቀጥለው ቪዲዮዬ ደግሞ እንዴት አርጌ መለዋውን እንደሰራሁት አሳያችኋለሁ። በትንንሹ እንደዚህ ከቆረጣችሁት በኋላ እያነሳችሁ ዙሪያውን ታስቀምጡታላችሁ ማለት ነው። ለማንሳት እንዲመች በትንንሹ ቢቆረጥ ይመረጣል። እንደዚህ ያማረ ጥብስ ሰርተን በአጭር ጊዜ ውስጥ መብላት እንችላለን ማለት ነው። በመለዋ በሐመስ
እንግዲህ በሚቀጥለው ደግሞ አዲስ ቪዲዮ ይዤላችሁ እመጣለሁኝ። ለቻናሌ አዲስ ሆናችሁ Subscribe በማድረግ ደውሉን በመጫን ቤተሰብ መሆን ትችላላችሁ። ይህንን ምግብ እንደምትወዱት እርግጠኛ ነኝ። ኮመንት በመስጠት አሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።